የተከበራችሁ ቻናላችን ቤተሰቦች በእያላችሁበት ያለም ዳርቻ ሰላማችሁ ይብዛ ይሁን እያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። ቻናላችን እንደሚታወቀው ሰሞንኛ ጉዳዮች ላይ ትኩረቱን አድርጎ መረጃዎችን ወደ እናንተ ያደርሳል። እኛም ለዛሬ በወቅታዊ ጉዳይ ላይ ትኩረታችንን አድርገን ካስተናዳቸው መረጃዎች ወደ እናንተ እናካፍላችኋለን። መረጃውን ወደ እናንተ በማቅረቡ በኩል አዲሱ አለማየሁ ከእናንተ ጋር ቆይታ አደርጋለሁ። በእያላችሁበት ያለም ዳርቻ ሰላማችሁ ይብዛ ይሁን። አሁን በዝርዝር ወደ መነየው መረጃ አለፍኩኝ። በፌደራል መንግስቱና በህዝባዊ ወያኔ ሀርነት ህወሓት የሚካሄደው ጦርነት ከወራት የተኩስ አቁም በኋላ አገርሽቷል። ሁለቱ ተፋላሚ ወገኖች ጦርነቱን በሰላም የሚቋጩበትና ወደ ድርድር የሚመለሱበት ሁኔታንም በተመለከተ እርግጠኛ መሆን አልተቻለም። የፌደራል መንግስቱና የትግራይ ኃይሎች የሚስማሙበት ጉዳይ ቢኖር በትግራይ ደቡባዊ ድንበሮች በአጎራባች የአማራ ክልል በምትገኘው ከተማ ቆቦ ጦርነቱ የተነሳው ረቡዕ ነሐሴ 18 2014 ማለዳ መሆኑ ነው። ሁለቱም አካላት የጦርነቱን ጅማሬ አስመልክቶ አንደኛው ወገን ሌላኛውን ይወግናል። ከምዕራባውያን ዲፕሎማቶች በተገኘው መረጃ መሰረት ግልጽ ከሆኑ ጉዳዮች መካከል የኢትዮጵያ መከላከያ ሰራዊትና አጋር ኃይል የሆነው ፋኖ በመባል የሚታወቀው የአማራ ሚሊሻን ጨምሮ ከፍተኛ ኃይል በባለፉት ሳምንታት ወደ ስፍራው እንደተላኩ ነው። በትግራይ በኩል ህወሓት በጅምላ የወታደሮችን ምልመላ ማድረግና ያለውን ሀብት ለስልጠና ለትጥቅ አውሎታል። በተጨማሪም ባለፉት ዓመታት በተደረገው ጦርነት ከፌዴራል ሰራዊቱ ከፍተኛ የጦር መሳሪያን በመማረክ ያከማቸ ሲሆን በተጨማሪም ህወሓት አዳዲስ መሳሪያዎች ከውጭ እንደገዛም እየተነገረ ይገኛል። በሁለቱ ኃይሎች መካከል ውጥረት ነግሶ ቆይቷል። ሆኖም ከጥቂት ሳምንታት በፊት የሰላም ውይይቶች በቅርቡ ሊደረጉ እንደሚችሉ ብሩህ ተስፋ ነበር። ጠቅላይ ሚኒስትር አብይ አህመድ ለምክትላቸው አቶ ደመቀ መኮንን በሐምሌ ወር ስራ የጀመረውን የሰላም ኮሚቴ እንዲመሩ ስልጣን ሰጥተውም ነበር። ከዛ በፊትም ቢሆን ጠቅላይ ሚኒስትር አብይ ከህወሓት ጋር በሚስጢር እንዲገናኙ ከፍተኛ ባለስልጣናትን ልከውም ነበር ተብሏል። በሲሼልስና በጅቡቲ በተደረገ ውይይቶች የኢትዮጵያ ኃይል በትግራይ ላይ የጣለውን እንገዳ እንዲያነሳና ኤርትራም የኢትዮጵያ መንግስትን ለመደገፍ የላከችውን ጦር ከትግራይ እንድታስወጣና ሁለቱ ወገኖች በፕሬዝደንት ኡሁሩ ኬንያታ አስተናጋጅነት በኬንያ መዲና ናይሮቢ ሙሉ ውይይት እንዲያደርጉ ስምምነት ላይ የተደረሰ ይመስላል። የመጀመሪያ አጀንዳቸውም ዘላቂ የሆነ የተኩስ አቁም ስምምነት ላይ መድረስ እንዲሆን ነበር። ከትዕይንቱ በስተጀርባም አሜሪካን እነዚህን ውይይቶች በጥብቅ እየደገፈች ከኬንያም ጋር በትብብር እየሰራችም ነበር። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር፣ የአውሮፓ ህብረትና የተባበሩት መንግስታት ልዑካን የትግራይ ክልል ዋና ከተማ መቀለን ሐምሌ 26 2014 በጎበኙበት ወቅት የመብራት፣ የቴሌኮሙኒኬሽን፣ የባንክና ሌሎችም መሰረታዊ አገልግሎቶች በፍጥነት ወደ ቀድሞ ሁኔታቸው እንዲመነሱና ያልተገደበ የሰብአዊ አቅርቦት እንዲደርስ አጽንኦት ሰጥተውም ነበር። ጠቅላይ ሚኒስትር አብይም መሰረተ ልማትና መሰረታዊ አገልግሎቶችን ለመመለስ መስማማታቸውን በዚህ ወቅት ልዑካኑ ፍንጭ ሰጥተዋል። ሆኖም የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ጄኔራል ኦሊሴንጎ ኦባሳንጆ በትግራይ ላይ ስለተጣለው ከበባ ምንም ማለት አልደፈሩም። የቀድሞ የናይጄሪያ ፕሬዚደንት ኦባሳንጆ ለልዑካን አጭር መግለጫ በሰጡበት ወቅት ራሳቸውን እንደ ብቸኛ አደራዳሪ ከማቅረብ በተጨማሪም የኢትዮጵያ አጋር የሆነችው ኤርትራን ወደ ድርድሩ መድረክ ለመጋበዝ ሀሳብ በማቅረብ ግርምታን ጭረዋል። ህወሓት መንግስት የገባውን ቃል አላከበረም ሲል ይከሳል። የፌዴራሉ መንግስት በበኩሉ ውይይቶቹ መደረጋቸውን አላመነ። ዓለም አቀፉ ልዑካንም ቢሆን ውይይቶቹ የተፈራረሱበት ምክንያት በተመለከተ ዝምታን መርጧል። በሐምሌና በነሐሴ ወራትም ቢሆን ለዘንድሮ ሰብል የሚውል ማዳበሪያና ጠብ ጠብ የሚል መድኃኒትና ምግብ ወደ ትግራይ ከመፈቀዱ በስተቀር የፌዴራል መንግስቱ መሰረታዊ አገልግሎቶች ላይ የጣለውን እገዳ አላነሳም። የዓለም ምግብ ፕሮግራም በተወሰነ ደረጃ ቢሆን በትግራይ ስራ እንዲጀምር ያስቻለውና 5 ወራት ያስቆጠረው የሰብአዊ የተኩስ አቁም ስምምነት ዓለም አቀፍ ሙገሳ ማግኘቱ በህወሓት በኩል አስደሳች ሆኖ አልተገኘም። ህወሓት የፌዴራሉ መንግስትን እገዳውን ረሃብን እንደ ጦር መሳሪያ በመጠቀምና አናሳ የሆነ እርዳታ እየገባ እንደሆነ በመጥቀስ ይህም ባለበት ቀጥሏል ሲል አጥብቆ ይከራከራል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በክልሉ በ10 ሺህ የሚቆጠሩ ነዋሪዎችን ማድረስ እንደተቻለ
እንደቻለ ያስታወቀ ሲሆን ነገር ግን እርዳታ የሚያስፈልገው 4.8 ሚሊዮን ህዝብ አንጻር ሲታይ በእጅጉ ያነሰ ነው ብሏል። የህዋት መሪ ደብረ ጽዮን ገብረ ሚካኤል ግጭቱ ባገረሸበት ዋዜማ ለዓለም አቀፍ መሪዎች በጻፉት ግልጽ ደብዳቤ ላይ ወደ የትኛውም ብንዞር ሞትን የምንጋፈጥበት ደረጃ ላይ ወደምንደርስበት መንገድ በፍጥነት እየተቃረብን ነው። ያለን ብቸኛ አማራጭ በረሃብ መጥፋት ወይንም ለመብታችንና ለክብራችን እየታገልን መሞት በማለት መልእክታቸውን አስተላልፈዋል። የጅምላ ረሃብ የትግራይ ተወላጆችን እየቀጠፋቸው ነው። ምን ያህል ሰዎች እንደሞቱ ባይታወቅም ነገር ግን በዚህ ዓመት መጀመሪያ ላይ በቤልጅየም የሚመራ የአካዳሚክ ቡድን ባደረገው ምርመራ ጦርነቱ ከተጀመረበት ጥቅምት 24 2013 ጀምሮ በረሃብና በተያያዙ ምክንያቶች እስከ 500 ሺህ የትግራይ ተወላጆች መሞታቸውን ግምቱ አስቀምጧል። አርቴ ከተሰኘው የፈረንሳይ የቴሌቪዥን ጣቢያ ጋዜጠኞች በስተቀር ህወሓት አብዛኛውን የትግራይ ክልል በሰኔ ወር መልሶ ከተቆጣጠረ በኋላ በትግራይ የውጭ ዜና ማዕከላት ተገኝተው መዘገብ አልቻሉም። እንዲገቡ የተፈቀደላቸው ጥቂት የረድኤት ሰራተኞች ቢሆኑ የህፃናትንን ሞትን በተመለከተ መሰረታዊ መረጃዎችን መሰብሰብ አልቻሉ። የዓለም ምግብ ፕሮግራም ቃል አቀባይም ቢሆኑ ረሃብ መኖር አለመኖሩን እኛ አናውቅም ሲሉ በደፈናው ምላሽ ሰጥተዋል። ያገረሸው ጦርነት በአጭር ጊዜ የሰብአዊ ቀውሱን እያባብሰዋል። የተጀመሩ ውስን የእርዳታ አቅርቦት ስራዎች በአሁኑ ወቅት ቆመዋል። የመጀመሪያዎቹ አነስተኛ ሰብሎች በአንድ ወር በላይ መሰብሰብ አይችሉም። እናም ውጊያው የበለጠ ውድመት ያስከትላል። የኢትዮጵያ አየር ኃይል ባለፈው ሳምንት በመቀለ ከተማ ውስጥ በመዋለ ህጻናት ላይ የአየር ጥቃት ያደረሰ ሲሆን በዚህም 3 ህጻናትን ጨምሮ 7 ነዋሪዎች ህይወታቸው እንዳጡ የህክምና ባልደረቦች ተናግረዋል። መንግስት ይህንን ውድቅ በማድረግ የአየር ጥቃቱ በወታደራዊ ኢላማዎች ላይ ብቻ ያነጣጠረ ነው ብሏል። በዚህ ሳምንት ማክሰኞ ምሽት በመቀለ ከተማ 2ኛ የአየር ድብደባ መፈጸሙ ይታወሳል። የትግራይ አመራሮች የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም 12 የነዳጅ ታንከሮችን እየወሰዱ ሲሆን ይህም በከፍተኛ የሰብአዊ እርዳታ ድርጅት ባለስልጣናት ከፍተኛ ውግዘት አስከትሎበታል። ህወሓት የተባበሩት መንግስታት ድርጅት ነዳጅ በብድር ከወራት በፊት የወሰደውን እያስመለሰ እንደሆነ ምላሽ የሰጠ ሲሆን ሁኔታውና ወቅቱ ቃል አቀባዩ እንደሚሉት መደበኛ አገልግሎትን ለመስጠት እንዳልሆነ ይጠቁማል። ሌላኛው ከሰሞኑ የተሰማው ጉዳይ የኢትዮጵያ አየር ኃይል ወደ ትግራይ የሚገባ ከሱዳን የአየር ክልል የተነሳ የጦር መሳሪያና የጫነ አውሮፕላን መትቼ ጥያለሁ ብሏል። ህወሓት ሐሰት ነው በማለት ምላሽም ሰጥቶበታል። በኤርትራ ውስጥ እንዲሁም ለትግራይ ድንበር ቅርብ በሆኑ ቦታዎች ላይ ከፍተኛ የኤርትራና የኢትዮጵያ ሰራዊት እንቅስቃሴ መደረጉን መረጃዎች ያመላክታሉ። በዚህም ሁሉ መካከል የኤርትራ መንግስት እንደተለመደው ዝም ብሏል። በያዝነው ሳምንት ረቡዕ በምዕራብ ትግራይ ጦርነቱ መቀስቀሱ ሪፖርት ተደርጓል። ጦርነቱ በመረጃዎች እየጨለመ ቢሆን በቆቦ የነበረው ጦርነት መጠነ ሰፊ እንደሆነ ዜናዎች እየወጡ ነው። የትግራይ ምንጮች እንደዘገቡት ከፍተኛ ቁጥር ባለው በ20 ክፍለ ጦር ላይ ከፍተኛ ግድል መቀናጀታቸውን፣ በዚህ ከፍተኛ የጦር መሳሪያ መማረካቸውን ተናግረዋል። ለዚህም ግን ምንም ገለልተኛ ማረጋገጫ አልተገኘም። የኢትዮጵያ መንግስት የመገናኛ ብዙሃን በቀውስ ወቅት የሀገሪቱ ብሔራዊ ጥቅም በሚያንጸባርቅ መልኩ ዘገባዎችንና መረጃዎችን በጥንቃቄ እንዲከታተሉ ከማለት ውጪ ምንም አላለም። መንግስት የመከላከያ ኃይል ቆቦን ለቆ መውጣቱን የገለጸ ሲሆን በደቡብ በኩል 50 ኪሎ ሜትር ርቀት ላይ በምትገኘው ወልዲያ ከተማ የተገኘው መረጃ እንደሚያመለክተው ሰራዊቱ በዚህ አካባቢ አይታይም። ባለፈው ዓመት ከመዲናዋ አዲስ አበባም ከ200 ኪሎ ሜትር ርቀት ላይ የደረሰበትን ግስጋሴ ለመድገም ምንም ፍላጎት የለንም ሲሉ፣ የትግራይ ኃይሎች ሰራዊታቸውን ወደ ደቡብ በኩል እያንቀሳቀሱ አይደለም፣ እንዲያውም የህወሓት ቃል አቀባይ ወልዲያን ተቆጣጥረናል የሚሉ ዘገቡ ችን አስተባብሏል። ህወሓት የያዘውን አቋም አስቸኳይ የሰላም ድርድር እንደሚፈልግ ነው። በደቡብና በምዕራብ ኢትዮጵያ ከፌዴራሉ ጦር ጋር ከፍተኛ ጦርነት ላይ ካለው ከኦሮሞ ነጻነት ሰራዊት ጋር መደበኛ ጥምረት ቢፈጥሩም ህወሓት አገሪቱን ማስተዳደር የሚችል ግንባር ወይም ጥምረት የለውም ተብሏል። በአሁኑ ወቅት ያለው አብዛኛው የትግራይ ተወላጅ ስሜትም ለክልላቸው ብቻ መታገል ነው የሚባለው። በአደራዳሪነት ከተሾመው አንድ ዓመት በላይ የፈጀባቸው ጄኔራል ኦሊሴንጎ ኦባሳንጆ ምንም አይነት ለውጥ ባለማምጣታቸው የኢትዮጵያ መንግስት ድጋፍ ቢኖራቸው አንዳንድ የአፍሪካና ምዕራባውያን ዲፕሎማቶች ያላቸውን እምነት ሸርሽሮታል።
እስካሁን ድረስ ተአማኒነት ያለው የሰላም ሂደትም አልተጀመረም። በተጨማሪም በአሜሪካና ኬንያ የተጀመረው የሰላም ሂደትም ኡሁሩ ኬንያታ ያጯቸው ራይላ ኦዲንጋ ሳይሆኑ ዊሊያም ሩቶ ፕሬዝዳንታዊ ምርጫውን ማሸነፋቸው ሳንካ ገጥሞታል። የሰላም እቅዱ የተሰናባቹ ፕሬዝዳንት ኡሁሩ ኬንያታ የግል ተሳትፎ ላይ ያተኮረ ነበር። ከዚህም ጋር ተያይዞ ዊሊያም ሩቶ የሰላም ድርድሩን እንዲመሩ ኡሁሩ ኬንያታን ሊመርጡ የሚችሉ ቢሆንም ይህ ከመሆኑ በፊት በኬንያ ፖለቲካ ውስጥ ብዙ እርግጠኛ ያልሆኑ ጉዳዮች አሉ። አሜሪካኖችም ሌላ አማራጭ እቅድ ያላቸው አይመስሉም። የአሜሪካ የውጭ ጉዳይ ኃላፊ አንቶኒዮ ብሊንከን ተፋላሚ ወገኖች ያለምንም ቅድመ ሁኔታ ወደ ውይይቱ እንዲመለሱ ጥሪ አቅርበዋል። ሆኖም ሁለቱም ወገኖች ንግግራቸውን ሰምተው ተግባራዊ የሚያደርጉ አይመስሉም። ጠቅላይ ሚኒስትር አብይ አህመድ በጦር ሜዳ የገጠማቸውን ሽንፈትን ተከትሎ በመደራደር ደካማ ለመምሰል አይፈልጉም። አዲስ አበባ ህወሓትን አሸባሪዎች በማለት ወደሚያወግዘው ቋንቋ ተመልሳለች። ህወሓት ለማንኛውም ድርድር እንደ ቅድመ ሁኔታ በጦር ወንጀልነት የሚቆጠረው በትግራይ የተጣለው ከበባ እንዲነሳ አጥብቆ ይጠይቃል። በተጨማሪም የፌዴራል መንግስት ቀደም ሲል የገባውን ቃሎች ለማጠፍ እንደፈለገው ነጻነት መሰጠት የለበትም ይላል። ጦርነቱ ማገርሸቱን ተከትሎ ባለፈው ሳምንት የደረሰውን ስቃይና ሞት ኢትዮጵያንና ዓለም አቀፉ ማህበረሰብ የሚያውቀውን ነገር አረጋግጦለታል። ይህም በትግራይ እየተካሄደ ባለው ጦርነት ወታደራዊ መፍትሄ እንደሌለው ነው። የመረጃው አዘጋጅ አሌክስ ደዋል በአሜሪካ ተፍትስ ዩኒቨርሲቲ በሚገኘው የፍሌቸር የህግና ዲፕሎማሲ ትምህርት ቤት ውስጥ የወርልድ ፒስ ፋውንዴሽን ዋና ዳይሬክተር ናቸው። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብላችሁ መረጃ የተከታተላችሁትን ይመስል ነበረ። ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎችን እንዲደርሰው ያደርጉ። መረጃውን ወደ እናንተ በማድረሱ በኩል እኔ አዲስ አለማየሁ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት የዓለም ዳርቻ መልካም ጊዜ።